ምናልባት ምናልባት ይህንን ፕሮግራም እንደተዘጋጀ ለምትሉ ያው ትንሽ እኔም ካለኝ አመለካከትና ከደረስንበትም ለሁላችንም ግልጽ እንዲሆን ይሄ የስፖርት እንደተገለጸው ስፖርቱ የግድ የሰላም ትግል የሚደረግበት ስለሆነ ያ የሰላም ትግሉን ደግሞ በተለያዩ ሀሳብ በማንሸራሸርና የተለያዩ አመለካከቶች የሚንጸባረቁበት ስለሆነ የሁለት አመለካከት አካላት ሆነን መቀጠል እንደሌለብን እዚህ ያ አመለካከት አንዱ ቦታው ላይ አንዱ ደግሞ ቦታው ላይ ሳይሆን ያ አመለካከት እየሰፋ ተመልካች የሌለው ስፖርት ደጋፊ የሌለው ስፖርት መፍጠር የለብንም የሚል የጋራ የሆነ ሀሳብ ነው። ስፖርት የሚያደርገው ሰው ህዝብ ሲኖረው ነው፣ ተመልካች ሲኖረው ነው፣ ደጋፊ ሲኖረው ነው። ስለዚህ ያ ተመልካችና ደጋፊ ደግሞ በአንድ አይነት ስሜት በአንድ አይነት አስተሳሰብ ወደ ሜዳ ማምጣት የሚል የጋራ የሆነ ሀሳብ ላይ በመድረሳችን ነው። ይሄ ስንል ከምን አንጻር ነው? ምናልባት ሁላችንም የምናወራት ስለ አንድ ስፖርት ብትሆንም ግን የአንዱን አመለካከት የአንዱን ሀሳብ ደግፎ የሚሄድ አንድ ጎራ ሊኖር ይችላል፣ ወይ አንዱ ህብረተሰብ ሊኖር ይችላል። የአንዱ አመለካከት ደግሞ ደግፎ የሚሄድ አንድ ማህበረሰብ ሊኖር ይችላል። እነዛ ሁለቱም ማህበረሰቦች ወደ አንድ ስፖርት ማምጣት የግድ እኛ ስፖርት ውስጥ ያሉ ሰዎች የራሳችን የሆነ አስተዋጽኦ ማድረግ አለብን የሚል ሀሳባችንን አጥብበን ነገሮቻችን በውይይት እየፈታን ለስፖርት ይጠቅማል የተባለውን ሁሉ ወደ ጠረጴዛ እያወረድን እንደምንሄድ በመስማማት ላይ ነው። ምሳሌ ያህል አጭር ጊዜ ሊፈቱ የሚችሉ አጭር ጊዜ በጋራ ጠረጴዛ ላይ ሆነን ለውጤት የምንሮጥባቸው መንገዶች አሉ። ረዥም ጊዜ ደግሞ አሰራርና ስርዓቱን ራሱ በሚፈታው መንገድ ላይ የሚካተቱበት ይሄ አሁን ያለው የስራ አስፈጻሚ የምንበለው የሀሳብ የሚያነሳ አካል በጋራ ሆነው ያንን መስበር የሚችሉበት ያንን መፍትሄ የሚያፈላልጉበት መንገድ ላይ በሁለቱም ላይ ነው ስምምነት ላይ ያደረስ ነው እና ምናልባት የሚዲያ ተቋሞች የህዝብ ጆሮና አይን እንደመሆናችሁ መጠን ደግሞ ሁላችንም አውቀ ነው ሁላችንም የጋራ ሀሳብ አድርገ ነው ልንሄድ የሚገባው። አትሌቲክሱ ወደ አንድ መስመር ማድረስ የሚል የጋራ የሆነ ሀሳብ በመያዝ ነው እና ብዙ ጥሩ ነገሮችን ይነሳሉ ብዬ አስባለሁ። አንዱ ጥሩ ነገሮች ደግሞ እንዴት አድርገን ወደፊት እንራመድ፣ እንዴት አድርገን አሰራሮቻችንን እየፈተሽን የተሻለ ስፖርት የተሻለ አመለካከት የተሻለ ተሳታፊነትን እንፍጠርበት የሚል የጋራ ሀሳብ ነው እና ከዚህ የተነሳ ከዚህ የመነጨ እንደሆነ ለመግለጽ ነው። እንግዲህ የተረፉትን ሁሉም ማለት ይቻላል እዚህ አለን። በተወሰኑ ጊዜያቶች በውይይትም በምክክርም መድረክ ላይ ተወክለን የመጣ እንዲሁም ደግሞ ፌዴሬሽናችንም ያሉት ባለድርሻ አካላትም ባለቤት የምንላቸው ሰዎች ብዙ የሚያንሸራሽሩልን ሀሳብ ይኖራል። ያው በምንድን ነው የሚባለው፣ በመጠየቅና በመመለስ ብዙ ነገር እናወራለን ብለን እናስባለን እና ይሄው ነው ያለው። የዚህ መሰባሰባችን ዋና ዓላማ ግን ይሄን ይመስላል።